ከአጥናፍ የተመሰገነ ይሁን። የማቴዎስ ወንጌል ምዕራፍ 8 ላይ ያለውን ታሪክ በማንሳት በትርጓሜ እየተማረን እንተን ነበረ። ከዚያ ለዛሬ በይደር ያቆየነው ርዕሰ ጉዳይ አለን። ይኸውም ከፈውስ ጋራ በተያያዘ የሚነሱ ነጥቦችን ጠቅለል ባለ ሁኔታ ለማየት ነበር እና እነዛን ነጥቦች እናነሳለን። ነበሩበት ሰው ወደ እርሱ ጠጋ ብሎ ያደሩበትን መናፍስት እንደገሰጸለት እና እንዳስወጣቸው እነዚያ ማጋንን ከዚህ ሰው ካስወጣህን ቅርብ ወደ ተሰበሰቡት የአሳማ መንጋዎች እንድንሄድ ፍቀድልን ብለው አስፈቅደው ለምነው ጌታችንም እንዲሄዱ ፈቀድላቸው። አሳሞቹን ደግሞ እየመሩ ወደ ገደል ወደ ባህር ከተቷቸው። በዚህ ምክንያት አሳማዎቹን ያረቡ የነበሩ ደግሞ ሰዎች በጌታችን ላይ በተቃውሞ ተነስተው ሀገራችንን ለቀህ ሂድልን እስከማለት እንደደረሱ ተመልክተን ነበር። ይሄን ትርጓሜው ምንድን ነው የሚለው በትክክል አይተናል። ከዚያ በኋላ እንደ መልእክት ደግሞ እንደ ትምህርት ከዚህ ምን እንማራለን የሚለውን ነጥብ አንስተን እየተወያየን ነበረ። በዚያ ውስጥ በዋናነት አጋንንትን እንደፈለጉ እንዲናገሩ እድል መስጠት ተገቢ አይደለም። አጋንንቱን ለማዘዝና ለመቅጣት ለማባረር የሚችል ስልጣን ያለው ጽድቅ ያለው ማንኛውም ክፍል ቢሆን እድሉን ሲያገኝ ማድረግ ያለበት ነገር እነዛን አጋንንት ቦታ ማስለቀቅ፣ መስደድ፣ ማባረር ነው። በቅዱሳት መጽሐፍትም የተመዘገበው ይህንን ነው ብለን ነው ትምህርት ያደረግነው። ይህንን ጌታችን መድኃኒታችን ኢየሱስ ክርስቶስ ያደረገውን ይዘን ነው። አንደኛ እኒህ አጋንንት ያደሩበትን ሰው ክፉን መንፈስ ገስጾ እንዴት እንደሰደደለት፣ በዚያ ላይ ደግሞ በማርቆስ ወንጌል የተመዘገበ ሌላ ኃይለ ቃል አለ። እሱን ደግሞ እንመለከታለን። የማርቆስ ወንጌል ምዕራፍ 1 ከቁጥር 21 ወደ ቅፍርናሆምም ገቡ ይላል። ወዲያውም በሰንበት ወደ ምኩራብ ገብቶ አስተማረ። እንደ ባለስልጣን ያስተምራቸው ነበር እንጂ እንደ ጻፎች አይደለምና በትምህርቱ ተገረሙ ይላል። ማለት ነው እግዚአብሔር እንዲህ ይላል እያለ ሳይሆን እውነት እውነት እላችኋለሁ እያለ በሚናገረው ቃል ላይ ስልጣን ያለው መልእክት የሚያስተላልፍ ሰው እና ስልጣን ኖሮት በስልጣን የሚናገር ሰው ሁለቱ ልዩነት አላቸው። ነቢያት ቢሆን እግዚአብሔር እንዲህ ይላል እያሉ ይናገራሉ። ኢየሱስ ክርስቶስ ግን የሚያስተምረን የሚነግረን የራሱን ቃል ስለሆነ እንደ ባለ ስልጣን ያስተምራቸው ነበር እና በትምህርቱ ተገረሙ ይላል። ከዚያ በዚያን ጊዜም በምኩራባቸው ርኩስ መንፈስ ያለው ሰው ነበረ ይላል። ርኩስ መንፈስ ያደረበት ሰው ማለት ነው። እርሱም የናዝሬቱ ኢየሱስ ሆይ ከአንተ ጋራ ምን አለን? እንተን የምንቃወምበት ምን ኃይል አለን? በምን እንችልሃለን አንተ? እና እኛ ግድድራችን ከሰው ልጅ ጋር ነው እንጂ ከአንተ ጋር አይደለም እንደማለት። የናዝሬቱ ኢየሱስ ሆይ ከአንተ ጋር ምን አለን? ልታጠፋን መጣህን? ማን እንደሆን ካውቂያለሁ አለ። ደግሞ ሰይጣን ነው እኮ እንደዚህ የሚለው። ይንቀጠቅጣን እንግዲህ በጌታችን ፊት ማለት ነው። እና የእግዚአብሔር ቅዱሱ ብሎ ጮኸ። እስካሁን የሚናገረው ምን ስህተት አለው? በሆነ ሰይጣን የናዝሬቱ ኢየሱስ አለ አንተ ጋር ምን አለን አለ። ልታጠፋን መጣ ሆይ አለና አንተ የእግዚአብሔር ቅዱስ ነህ። ከዚያ እንዲህ እያለ ሲመሰክር ሲናገር ጌታችን መድኃኒታችን ኢየሱስ ክርስቶስ አይ ምስክርነት ከሰጠህማ
ያው ስንቶ ሲቃወም ፈሪሳውያን ሰዱቃውያን አላመን ይያሉ ያንተ ምስክርነት በዚህ ሰዓት እንደውም ማስፈልጋግና ጠቃሚ ነው ብሎ ምስክርነቱን እንዲያስፋፋ እድል አልሰጠው ማለት ነው። እኔ በነግራቸውም ስላልሰሙ በዚህ አይነት ሁኔታና ምልክት ቢያምኑስቲ ብሎ እድል አልሰጠው። ሁሉ ዓለም ሁሉ እንዲማር አዋሪያትን ልኳል። ግን ሰይጣን እንደመልክተኛ ግን አላከም ማለት ነው። ስለዚህ እንደውም ምን አለው እንደው ሰይጣን በራሱ ግዜ እንኳን ሊልከው መልእክት አስተላልፍ ምስክርነት ስጥ ሊለው ማለት ነው። ራሱ ሊፈቅድለት ሰይጣን በራሱ ግዜም እንኳን ሲያወራ ሲቀባጥር ምን አለው ይላል ኢየሱስም ዝም በል አለ። አርም አወተፈጸም ዝም በል እና ዝም በል ከእርሱም ውጣ ብሎ ገሰጸው ይላል። ያን ሰይጣን ምን አረጋው ማለት ነው ዝም አሰኘው ገሰጸው። ከዛ ላይ ርኩሱ መንፈስ አንፈራገጠውና በታላቅ ድምጽ ጮኸ ከእርሱ ወጣ። ሁሉም ምን ምንድነው በሰይጣን ርኩሳን መናፍስትን ያዛል እነርሱም ይታዘዙለታልና ይህ አዲስ ትምህርት ምንድነው ብለው እስኪጣየቁ ድረስ አደነቁ። ዝናው ወዲያው በየስፍራው ወደ ገሊላ ዙሪያ ሁሉ ወጣ እና ይሄ በተደጋጋሚ የሆነ ነው። በራሳቸው አጋንንት ደሞ ዲዳይ ሆኖ አጋንንት አሉ አይደል? እሱ መቼም እግዚአብሔር በመጀመሪያውም ዲዳ ስላረገልን ተመስገን ማለት ነው አይደል? መናገራቸው እስካልወደድን ድረስ ዲዳይ ሆኖ አጋንንት አሉ ይላል። ቀጣዩ ደሞ ዲዳ አጋንንት ደግሞ ስለሚያሰቃየው ሰው ደሞ ይተረከልናል ማለት ነው። እና ዋናው ከዚህ ታሪክ ያነሳነው ነገር ወይም ወሰድ ያለብን ነገር ከትምርታችን ጋር በተያያዘ ምን የሚለው ነው ዝም በል ነው። ይሄ በወንጌል የሰፈረ ነው። መይታችን በስደቱ አወራት ከነገረ ማርያም ተክሰናል ታስታውሱ እንደሆነ ሳምንት መይታችንም አጋንንቱን ስታስወጣ አጋንንቱ እንዳያወሩ እንዳይለፈልፉ እንዳይናገሩ እድል በመንፈግ አርምም ወተፈጸም ልክ ልጇ ኢየሱስ ክርስቶስ እንዳደረገው ማለት ዝም በልና ውጣ ብላ ሜታችን ገስጻ ክፉ መንፈስ በመንገድ ላይ በጉዞ በስደቷ ጊዜ በክፉ መንፈስ ይሰቃይ የነበረውን ሰው እንዲስትፈውሰው በነገረ ማርያም ተመዝግቧል። ይሄን ሐዋርያትም ወርሰውታል። ይሄን አካሄድ ማለት ሐዋርያትም ያደረጉት ይሄን ነው። በሐዋርያት ሥራ የተመዘገበ ታሪክ ምንድነው? ሰይጣን ከኋላ የተከተለ ሲናገር የሚናገረው ነገር በመልእክት ደረጃ በሚያስተላልፈው መልእክት ደረጃ ስናየው ክፉ ነገር ያለው አይመስልም። ወይም ደግሞ የተሳሳተ ነገር በውስጡ ያለው አይመስልም። ቢሆንም ግን ሐዋርያት ያንን አልተቀበሉም። በመልእክት ደረጃ ያለውን አይደለም ማስተናገድ ይፈልጉ። በነገራችን ላይ ሌላ ከዚህ ጋር አብረን ማየት የሚገባ ነጥብ አለ። ይሄንን እንቀጥለውና ማለት ነው እንመለስበታለን ማለት ነው። አንድን ወገን ወይም ክፍል ዝም ብሎ ማዳመጥ በፈቃደኝነት ወይም በተረጋጋ መንፈስ በሽታ መንፈስ ማዳመጥ መልእክት ብቻ እንድንጋራ አይደለም የሚያደርግ ያን መንፈስ መቀበልንም ጭምር ያመጣል። አጋንንት እንዲያወሩ መፈቀድ የለበትም ስንል መሰረታዊ ነጥብ ማለት ነው የተሰነካከለ ነገር ይናገሩና ኑፋቄ ያለበት ክደት ያለበት ወይም የተሳሳተ ነገር ተናግረው ሊያታልሉን ይችላሉ በሚል ብቻ አይደለም። በዚህም እኛ አንበልጣቸው በዚህም ቢሆን ማለት ነው አጋንንትን አንበልጣ ነሱ መልካም ይመስለንና እኛን ባላወቅ ነው ጥበብ ሊያሰናክለን የሚችልን ነገር መናገር ይችላል አጋንንት በነገግር። ነገር ግን ከዚያ ባለፈ ደግሞ እህ ብሎ መቀበልና መስማት ሰው ሲለምድ መንፈሳቸው ነው የሚያሳድሩበት እና ይሄን በመጽሐፍ
በማስረጃ ደግፈን እናመጣዋለን። የመጀመሪያው ነጥብ እንጨርሰው። ሐዋርያት አጋንንትን እንዴት ዝም ያሰኙና እንዲናገር ድል ሳይሰጡ ያሰጡ እንደነበረ ማለት ነው። በሐዋርያት ሥራ ምዕራፍ 16 ላይ የተመዘገበ ነው። ከቁጥር 16 ወደ ጸሎት ስፍራም ስንሄድ ይላል የሟርተኝነት መንፈስ የነበረባት ታማርት የነበረች ሴት ለጌቶቿም እየጠነቆለች ብዙ ትርፍ ታመጣ የነበረች አንዲት ገረድ አገልጋይ አገኘችን ይላል። እች ሴት እርሷ ጳውሎስንና እኛን እየተከተለች አሪያ ጳውሎስንና እኛን እየተከተለች ይላል ምን ትላለች? የመዳንን መንገድ የሚነግሯችሁ እነዚህ ሰዎች የልዑል አምላክ ባሪያዎች ናቸው ብላ ትጮህ ነበር። ሐዋርያት ምን ይወጣዋል አሁን ይቃል? ሐዋርያት የመዳን መንገድ የሚናገሩ ናቸው አይደሉም? ናቸው። የልዑል አምላክ ባሪያዎች ናቸው አይደሉም? ይሄ እኮ እኛ ምናምነው ነው ስለ ሐዋርያት አይደለም። ሴቲቱም የተናገረችው ይሄንን ነው። ስለዚህ በንግግር ደረጃ በመልእክት ደረጃ የተላለፈው መልእክት ወይም የተናገረችው መልእክት ምን የለውም ማለት ነው? ስህተት ነገር የለውም ማለት ነው። እንዲህ ያለች ጮኸች ይላል። ይህንንም እጅግ ቀን አደረገችው። እንዲህ አይደለም እንደውም ደጋግማ ይላል። ይህን ስታደርግ ጳውሎስ ግን ተቸገረና ይላል እንደ ምስክርነት ቆጥሮ ይህን ታድርገዋል አለም ማለት ተቸገረና ዞር ብሎ መንፈሱን ከእርሷ እንድትወጣ በኢየሱስ ክርስቶስ ስም አዛሃለሁ አለው ይላል። በዚያም ሰዓት ወጣ ይላል። እንዲህ ሲናገረው ሲገስጠው ያ መንፈስ ምን ሆነ? እና እንደዛ አድርጎ መልካም የሚመስል ቃል መናገሩ አለካ ለቅዱስ ጳውሎስ መንፈስና ህይወት የሚመች አይደለም። እንደውም አስቸገረችው ነው። ጳውሎስ ምን ሆነ? ተቸገረ። ከዛ እንድትወጣ አዛለው አለው። ያ መንፈስ ሴቲቱን ለቆ ወጣ ማለት ነው። ይሄ አንድ ነጥብ። ስለዚህ ሰይጣን እንዲናገር እድል ሲሰጠው በጣም አሳሳች የሆኑ ነገሮች ግን በእኛ አቅምና በእኛ መንፈሳዊ ደረጃ ስንመዝናቸው ጉዳት የሌላቸው የሚመስሉ አሁን ልክ የሚመስሉ ይሄን የመሰሉ ማለት ነገሮችን በመናገር ብዙ ሰዎችን ሊያስተናግድ ተራ ቢመስልም እንደ ምሳሌ መጥቀስ የምንችለው ነገር አለ። በዚህ በደብረ አሚን ተክለ ሃይማኖት መርካቶ በአገር ቤት ነው ለምሳሌ ተቅሰው ቦታ ማለት ጸበል ቦታ ላይ እንዲህ አጋንንት ያደሩባቸው ሰዎች ይለፈልፋሉ እና እንዲህ ክፉ መንፈስ ተነስቶ ምስክርነት ተሰጣለው እናገራለው እያለ ሲናገር የሚናገረው ነገር እንከንም ይወጣው አይመስልም ማለት ነው። ምንድን ነው የሚለው? ንሳገው ነው። አሁን ንሳገው ምን እንከናል? ማናች ነው በቤተክርስቲያን መድረክም የሚነገረው ይሄ ነው አይደል? ንሳገው ከእግዚአብሔር በቀር አምላክ የለም። ምንም እንከን የለው ማለት እግዚአብሔር አንድ ነው። እግዚአብሔር አንድ ነው ይላል የደጋገመ እንደው እግዚአብሔር አንድ ነው እና ወደ ጠንቋይም ወደ ጨሌውም ወዴትም ሌላ ነገር አምልኮ አያስፈልግም እና ንሳገው እንደው ነድጄ ተቃጥዬ ነው ይሄን ምስክርነት መሰጠው ያለ ሲናገር እንደው ደጋባት ተነሱና እንደገና ደግሞ በጻፍ እየገረፉ ያናዘዙታል ማለት ነው። እና ተንኮላለው ንግግር መልካም ይመስላል ተንኮላለው ምንድነው ተንኮሉ ተናገር ተባለ ማለት ነው። ለካ ሌሎች ሰዎች አሉ ከተጠማቂው በሙሉ ክርስቲያኖች ኦርቶዶክሳውያን አሉ። እግዚአብሔር አንድ ነው አላህ ወልድም አይወለድም የሚሉ አሉ። እና እነዚያ እግዚአብሔር አንድ ነው እግዚአብሔር አንድ ነው የሚለውን ትምህርት ኢንፋሲስ ሰጥቶ የሚናገርበት ዋናው ምክንያት በዛ አይነት መንፈስ የመጡት ሰዎች እንዲጸኑና ለነሱም እኮ ይሄን አይነት ትርጉም እየሰጣቸው ነው በውስጥ ደግሞ ይፈታተናልና ለካ እንደዚህ ሰዎች እንደው ስላሴ ስላሴ የሚሉት አንድም ሶስትም የሚሉት ይሄው እያለ ደግሞ እዛ ያመራምራቸዋል ማለት ነው። አሁን የዋህ ሰው ዝም ብሎ ሃይማኖታችን እና የተናገረው ይሄ ምስክር ይሄን የመሰለ ምስክርነት ምን አለ ሲናገርስ ቢውል ሊያሰኝ ይችላል። ግን ለማን
እንደ ጠባዩ እንደ ልቡ እንዳስተሳሰቡ የተሳሳተ መልእክት ሌላው ጋር ሲደርስ ማለት ነው መልእክት እንዳስተላለፈ እኛ አናውቅም። ስለዚህ ሰይጣን መልካም በመሰለ አካሄዱ እንኳን ምን አለው ማለት ነው ተንኮል አለውና እድል ባይሰጠው ነው ትክክለኛ ነው። ደግሞ ሰይጣን በምንም መልኩ በቃ የመጽሐፍ አዋጅ ነው ሊያጠፋ ነው እንጂ ለመልካም አይደለም። መጽሐፍ ዮሐንስ ወንጌል ምዕራፍ 10 ላይ ወሰራቂሰ ይመጽ ዘንበለ ከመ ይስርቅ ወይጥራ ወያርጉል ሌባ ግን ሊሰርቅ ሊያርድና ሊገድል ነው እንጂ ለሌላ አይመጣም። ሌላ ዓላማ የለው። እና እንዲህ አሁን መቼም እኛ ሃይማኖታችን ስለሆነ በቅዱሳን መላእክት በቅዱሳኑ ኃይል እግዚአብሔር በእነሱ በሚገልጠው ረድኤትና ኃይል እናምናለን። በእግዚአብሔር ኃይል እናምናለን። ከዚያ የተነሳ ደግሞ የኛ የአማኞቹን ህሊና ደግሞ ሲጠቀም ምንድነው የሚያደርገው አነጋገሩ ማለት ነው። ሰይጣን እርግጥ ነው አጥፊ ነው እና ሐሰተኛም ነው የሐሰትም አባት ነው ነው መጽሐፍ እንደዛ ነው። ተንኮለኛም ይተናኮላል። ተመያኒ ይባላል። ሰይጣን ተንኮለኛ ማለት ተተናኳይ ማለት ነው። ሰይጣን እንደዛ ነው ታላል። ግን እንደዛም ቢሆን ሰይጣን እንደው በቅዱሳን ከተገዘተ ከተያዘ በመላእክቱ ከተገዘተ ከተያዘ እውነቱ እንዲናገር ከተገደደ በዛ አይነት ሁኔታ ይናገር የለም ወይ? እንደዛ ተገዶ ነው እውነት የሚናገረው ምስክርነቱን ብንሰማ ምን ችግር አለው? ተገዶ ነው እንጂ ሊነግረን መልካሙን ወይም እውነቱን ሊነግረን እንደማይፈቅድ እኛም እናውቃለን። ግን ከተገደደ ደግሞ እውነቱን ይናገራል ብለው በቅዱሳን ላይ ባለን መመካት ማለት ሰይጣን ራሱ ይሄ ሐሳብ ራሱ ከሰይጣን ሊመነጭ ይችላል። ምክንያቱም እኛ በቅዱሳን ረድኤትና ቃል ኪዳን እናምናለን። እንደምናምንም ያውቃል። ይሄን ማመናችንን ይጠቀምበታል እኛን ለመሸንገል ማለት ነው። ለመሸንገል ይጠቀምበታል። እንዲህ እንዳንል ተንኮሉ እውነት ነው ይገሰጻል አይደለም? ሰይጣን ይባረራል በቅዱሳኑ በቃል ክዳናቸው በጸበሉ እግዚአብሔር ኃይል በሚያደርግበት ድል ይሆናል ይታወቃል። ነገር ግን ተንኮሉ በማናቸው ሁኔታ ውስጥ የማይቋረጥ ተንኮል እንዳለው እንድናቅ በሚል ነው። ማቴዎስ ወንጌልን ትርጓሜ ስናይ በጌታችን ፊት ቆሞ እንኳን እየተንቀጠቀጠ እየለመነ ግን ተንኮል ያለው ልመና አይለምን ነበር ያልነው በዛ። ስለዚህ አሁን እንዲህ አይነቱን አስተሳሰብ በህሊናችን እንድንዘጋው የሚያደርገን ይሄ ነው። በጌታችን ፊት ቆሞ እንግዲህ በመቤታችን በመላእኩ በቅዱስ ሚካኤል በመላእክት በቅዱሳን ፊት እየተባለ ሊዘረዘር አይገባም ማለት ነው። በራሱ በዋናው በእነዚህ ፈጣሪ በእግዚአብሔር ፊት እንኳን ተንኮል ለማቅረብ ተንኮል ለመለመን ተንኮል ለመናገር ወደኋላ አላለም ሰይጣን አይደለም። ስለዚህ ይሄንን መገንዘብ ያስፈልጋል። ሁለተኛ እርግጥ ነው በቅዱስ ሃኑ ደግሞ ኃይል መጠራጠር መስሎ ደግሞ እንዳይታየ ቀድሞ ሆኑስ ጻድቃን ቅዱሳኑ እንዲህ አስገድደው ይነው ሲል እንዳስገደዱት እኛ ምን ማረጋገጫ አለን? እሱ ራሱ አስገደዱኝ የሚለን እሱ አይደለም ወይ? እንዴት አመን ነው እንዳስገደዱትስ እንደገዘቱትስ እንዳሰሩትስ እንዴት ልናምነው እንችላለን? እሺ ካስገደዱት ይናገራል እንብለን እንመን በዚህ ግን እንዳስገደዱት በምን አወቅንኛ? ምን ማረጋገጫ አለ? ስለዚህ አንድ ይሆን እኛ ማናይ ስለሆነ ማን ሰማ ስለሆነ የምንሰማው የሱን ድምጽ ብቻ ነው። ሚካኤል ሲናገር አንሰማ፣ ገብርኤል ሲናገር አንሰማ፣ መታችስ ስታሰር ስትገዝተው አንሰማ ማለት ነው። የምንሰማው የሱ ድምጽ። ስለዚህ ሁሉንም አደረጉኝ የሚለው እሱ ነው። ሁሉን እሱ እየተናገረ እምነት መጣል ከባድ አይደለም ወይ? የሚለው ነገር ድራማ ላለመሆኑ ምን ማረጋገጫ አለ? ተመልከቱ፣ ይሄን ነገር በደንብ መገንዘብ ያስፈልጋል እና በደንብ ማስተዋል። ሰይጣን መቼ ምን ያረጋል ማለት ነው? መቀበል ማንፈልገውና ማናምነው ነገር እንድናምን ልናምነው ከምንችለው ነገር ነው የሚነሳው ሰይጣን ከሚያሳምነን ነገር ማለት ነው። እኛ እንግዲህ ምናምንባቸው ነገሮች እንደውም የተገለጡና የታወቁ ናቸው አይደል? ከዚያ በመነሳት ተመልከቱ በቀላሉ ምናቃቸው ነገሮች
እንደው ምሳ ሁሉ ግዜ አብሮን የሚበላ ሰው ቢኖር ከዛ ሰው ጋራ አንድ የሆነ አለመግባባት ተፈጥሮ ክፉ ደግ ብንነጋገር ብንጋጭ እንዲህ ያለው ሰይጣን ያደረበት ሰው ሌላ ነገር ሊያሳምነን ከፈለገ ከምን ይነሳል መሰለህ? አንተ ምሳ አብሮ ከሚበላው ከዚያ ልጅ ጋር ተጣላ? ክፉት ነገር ተነጋገራችሁ አይደለም? እግዚአብሔር አዝኖብሃል፣ በቃ ሂድና ታረቅ፣ ይቅርታ ጠይቆ ተስማማ። እንዴ ይህ አስደነገጠው። አንደኛ ማን ነገረው? እንዴት አወቀ? ሁለተኛ ነገር ደግሞ የታዘዝነው ነገር በጣም ትክክለኛ ነገር ነው አለ። እግዚአብሔር ጠብ ይጠላል። ይቅርታ መጠየቅ መታረቅ ነው የታዘዝነው። አሁን ሙሉ ለሙሉ ያ ተናጋሪ የሚናገረውን ለመቀበል ልባችን ዝግጁ ይሆናል አይሆንም? አሁን ይሆናል። ከዚህ በኋላ የፈለገውን ነገር ይናገራል። የሆነ ደዌ ቢወድቅብን ይህን መድኃኒት ያደረገብህ አበ ነፍስ ነው ቢለንስ? ከዚህ በኋላ ቀጣዩ ያናመኝ ይሄን አላምንም ለማለት ይችላሉ? አይቸግርም። አንዴ ማመን ተንደርድረን ማመን ጀምረን ግልጽ ነው ሀሳቡ። ስለዚህ በቃ አንድ ጊዜ ካመን የሚል አካሄድ ይኖረናል። ደግሞ በቃ በሚያሳምነን ሁኔታ ነክቶናል፣ ልባችን ማመን ጀምሯል። ከዚያ በኋላ ቀጣይ ነገሮች ይመጣል እና ርኩሳን መናፍስትን በስሌት ልናልፋቸው አንችል። በሃይማኖት በመጠበቅ ካልሆነ በስተቀር በጸሎት በመጠበቅ ካልሆነ በስተቀር። ስለዚህ ምን ይፈልጋል ማለት ነው? ጥንቃቄ ይፈልጋል፣ ጸሎት ይፈልጋል አይደለ? በእግዚአብሔር ኃይል መታጠር ይፈልጋል፣ በእውነተኛ ስርዓት አምልኮት ውስጥ መኖር ያስፈልጋል። እና የማይገቡ አካሄዶችና እንግዳ ነገሮች ልዩ ልዩ በሆነ እንግዳ ትምህርት ማለት እንግዳ አካሄድ መሄድ አይገባም። እንደገና ደግሞ ትምህርት አጋንንት ተብሎ የተጻፈ አለ። በመጨረሻ ዘመን የአጋንንት ትምህርት አለ። በጣም የሚያስደንቀው ማለት የአጋንንት ትምህርት ማለት ምን ማለት ነው? ምን ፍቀናውማ ድሮም ስላለ በመጨረሻ ዘመን ስለ አጋንንት ትምህርት አይነገርም ነበር። ምን ፍቅና ድሮም አለ። ስለ ምን ፍቅና አይደለም ማለት ነው። ስለ መጨረሻ ዘመን የአጋንንት ትምህርት የሚናገረው መጽሐፍ ቅዱስ ስለ ምን ፍቅና አይደለም። ምን ፍቅና ድሮም ያለ አጋንንቱ ራሳቸው በምስክርነት ሰበብና ምክንያት እድል አግኝተው ማስተማር የሚጀምሩበት አጋጣሚ እየተፈጠረ ይመጣል ማለት ነው። ሐዋርያ ቅዱስ ጳውሎስ በጢሞቴዎስ መልእክት ምዕራፍ 4 ላይ ወመንፈስ ገሃደ ይነግር ከመ በዳሃሪ መዋዕል ያአሉ ሃይማኖቶሙ ብዙሃን፣ ብዙዎች ሃይማኖታቸው ምን ያደርጋል ይላል። በመጨረሻ ዘመን መንፈስ ግን በግልጽ ይናገራል። መጨረሻ ዘመን ብዙዎች ሃይማኖታቸውን ይክዳሉ ይላል። ወይተልዎሙ ለአጋንንት እኩያን ወመስህታ፣ እክፎችና አሳቾች የሆኑ አጋንንትን ይከተሏቸዋል ማለት ነው። ወትምህርተ ሰይጣን ዘያናፍቅ፣ የሚያጠራጥር የሚያንሸራትትና ቆይቶ የሚያስግደውን የሰይጣንን ትምህርት ይቀበላሉ ይላል። አሁን በጊዜ ያነበብኩላችሁም በቀጥታ ላንብበው ከመጽሐፍ ቅዱስ በአማርኛ በዮሐንስ በጢሞቴዎስ መልእክቱ ሐዋርያው ቅዱስ ጳውሎስ የተናገረው ነው ብያቸዋለሁ። እና በጢሞቴዎስ መልእክት ምዕራፍ 4 ላይ እንዲህ ይላል። አንደኛ ጢሞቴዎስ ምዕራፍ 4 ከቁጥር 1 መንፈስ ግን በግልጥ ይላል። ወመንፈስ ገሃደ ይነግር ያለው ይህን መንፈስ ግን በግልጥ በኋለኞች ዘመናት ይላል አንዳንዶች የሚያስቱ መናፍስትንና በውሸተኞች ግብዝነት የተሰጠውን የአጋንንትን ትምህርት እያደመጡ ይላል። የምኖች ትምህርት ይላል፣ የአጋንንት ትምህርት ሃይማኖትን ይክዳሉ ይላል። እና በገዛ ሕሊናቸው እንደሚቃጠሉ ደንዝዘው እነዚህ ውሸተኞች መጋባትን ይከለክላሉ። በነገራችን ላይ በእንደዚህ አይነት ነገር እሱ ለአንቺ አይሆንሽ፣ መጀመሪያም ስትጋቡ እንደዚህ አይነት ችግር ነበረ፣ እሷ ለአንተ አትሆንህም፣ እንዲህ ያለ ነገር ነበረ እያለ በሰይጣን ምስክርነት የፈረሱ በጣም ብዙ ትዳሮች አሉ፣ ቤቶች አሉ። መጀመሪያውን ትዳር ከተመሰረተ በኋላ የንስሐ አባት አበ ነፍስና ልጅ የተለያዩበት ቆርበው ከሚያስቀድሱበት አጥቢያና ቤተክርስቲያን ምዕመናን የወጡባቸው ሁኔታዎች አሉ። ይህን በመሰለ ሁኔታ እና
ስር ሰዶ ችግሩ እየሰፋ የመጣ እንደሆነ ከግምት ውስጥ ማስገባት ያስፈልጋል። እኛ በተለያየ ሁኔታ ሊቀርቡልን የሚችሉ ነገሮች የተጣሩ ማስታወቂያ ሊሰሩ የሚችሉ ጉዳዮች ብቻ ናቸው እንጂ ተያያዥ ውስብስብ ችግሮች እነዛ ወደ መድረክ የሚመጡበት እድል ስለሌለ ከመልካም ከሚመስለው ስራ ጋራ በተጓዳኝ ውጤቱ መጥፎውን ውጤት ለማየት የምንችልበት እድል ካለመኖሩ የተነሳ ሁሉ ነገር መልካም ብቻ መስሎ ሊታየን ይችላል ማለት ነው። እኛም ካለማስተዋል በዚህ ልንስት እንችላለን። አልፎ አልፎ ግን የሚሰሙ መጥፎ ውጤቶች ማለት ነው፣ በዚህ አይነት ሂደት ውስጥ የተከሰቱ መጥፎ ነገሮች ቢሰበሰቡ ለማስታወቂያ ያህል የሚነገረውን ያህልና ከዚያ በላይ ከፍተው ችግሮች ሊታዩ ይችላሉ ማለት እና ይሄን አይነት ትምህርትም ላስፈልግ ይችላል። እንዲህ ነው እንዴ ብለን በቀላሉ የምንጥልበት ሁኔታ ሊፈጠር ይችላል ነበረ ለማለት ነው። እና ስለዚህ ሰይጣን ዘንድ ምንም ምረት እንደሌለ ሰይጣን ተፈጥሮ እንደ ጠባዩ አሁን ያለበት ይዞታ ውሸትና አሰት መሆኑ ምንም ምረትና ይቅርታ እንደሌለ እና እሱ ሊሰራቸው የሚችሉት የማታለል ስራዎች ሰይጣናዊ ስራዎች በስፋት እንደሚሰሩ በምድራችን ላይ መገንዘብ ያስፈልጋል የሚለውን መሰረታዊ ነጥብ መርሳት የለብንም። ሌላው ከዚህ ጋር በተያያዘ ቀደም ሲል ወደኋላ አነሳዋለሁ ያልኩት ነጥብ ማለት ነው፣ ከሰይጣን ጋር በማናቸውም ሁኔታ ንግግርና ጨዋታ ማብዛት መንፈሱን እንዲያድርብንና መቀበል የማንፈልጋቸውን አስተሳሰቦች ከዚህ በፊት የኛ ያልነበሩ አስተሳሰቦች የኛ በቀላሉ የሚሆኑበት ሁኔታ ይፈጠራል። ምሳሌ የምናነሳው የአዳምና የሔዋን ታሪክ። አዳም ከሰይጣን ጋር ረዥም ጨዋታ አልነበረውም ማለት ነው። ሰይጣን መጣ፣ በእባብ አድሯል። በሀቅ አዳም ንጉሠ ሰማይ ወምድር ሲለው ፍልጣር ወይ ምድር አለው ይላል። የሰማይ ምድር ንጉስ አዳም እንዴት ነህ እንዴት አደርክ ሲለው ለይና ተናገር አለው። አዳም ለይተህ ተናገር፣ እኔ የሰማይ ምድር ንጉስ አይደለሁ፣ እግዚአብሔር በምድር ላይ ያለውን ሁሉ ግዛ ብሎኛል፣ በምድር ላይ አንግሶኛል፣ የሰማይ ግን ንጉስ አይደለሁም ማለት እንደው ምስጋና ያለበት ስለሆነ አንዳንድ ጊዜ እኮ የማይመጥኑንን ነገሮች ዝም ብለን እንቀበላለን። ያ ውሸት ነገር እንቀበላለን ማለት ነው፣ ለእኛ የማይሆኑ ነገሮች። ምንም ማስተባበያ አልሰጠም አዳም፣ በቃ በር ዘጋ ማለት። ሰይጣን መንፈሱን ማሳደሪያ ማስገቢያ ምንም ቀዳዳ አጣ ማለት። ለይተህ ተናገር አለ፣ አፈረ ማለት። ሄደና ሔዋንን በሐኪ ሔዋን ንግሥተ ሰማይ ወምድር አላት። አሁን የተደባለቀ ነገር አለ፣ የምድር ንግሥት ናት፣ የሰማይ ግን አይደለችም። ስለዚህ ለይና ተናገር ብትለው እንደ አዳም በር ዘጋች ማለት ነው፣ ግን እንደዛ አላረገችም። ከዛ በኋላ ጨዋታ ተጀመረ ማለት ነው። እሷ እንደውም ፈንደቅ ብላ ደስ ብሏት ተቀበለችው ነበር። በደስታ ነው እኔ ተቀበለች እና እንዲህ የሚሾም ባልሆን ነውም ቢሆን የሚያሞካሽ ሰው አወዳጅ ሲገኝ እና ዝም ብላ ተቀበለችው እና ተዘናግታ ነበረ። ከዛ በኋላ ጠባዩን እንደፈለገ እንዳዋቂም እንዳላዋቂም ነው የሚቀያየረው ሰይጣን አይደለም እንዴ ሲናገር። መጀመሪያ እንዳላዋቂ ይጠይቃታል። ከጠየቀ እንዳላዋቂ እየተናገረ ነው ማለት ነው። አቤት የገነት ዛፎች እንዴት ያምራሉ! ይህን ሁሉ በቃ እንደው እያያችሁ ሳትበሉት ምን ያደርጋል? እድልማ ቢኖር ቢበላ ቢጠጣ ማማራቸዋል። እንዴ ሁሉን እኮ እንበላለን ታዲያ። አንዱን እጽ ብቻ እንደተከለከሉ እኮ ያውቃል፣ ሌላውን እንደሚበሉ ያውቃል። ግን ሁሉንም እንደተከለከሉ አድርጎ ይናገራል ማለት ነው። ማብራሪያውን እሷ እንድትሰጠው ነው የፈለገው። ምክንያቱም ይህን ነገር እንዳትበሉ ተከለከላችሁ ቢል ለይቶ ነበርክ እንዴ ስንታዘዝ ሰምተሃል እንዴ ልታውቅ ቻልክ የሚል ጥያቄ ያስነሳል አይደል? ጥያቄ የማያስነሳ አፕሮች ነው። እና ከራሷ መረጃ ከሰጠች ግን ይህን ከየት አመጣ ብላ ልጠይቅ አችልም አይደል? ከራሷ እንደሰማ አድርጎ ለመናገር እንዳላዋቂ ጠይቃታል ማለት ነው። ከዛ በኋላ ይህ ሁሉ ተከለከላችሁ? ኧረ አልተከለከልንም፣ የተከለከልነው አለች። ልክ እንደው እግዚአብሔርን ያደነቀች ቸርነቱንም የተናገረች ለጋስነቱን የተናገረች መስሏት ለሰይጣን ሚስጥር እያሾለከች ይህ ሁሉን በላለን ብሉ ተብለናል፣
አንዱን ብቻ ነው ማንበላው እሱንም ማንበላበት ምክንያት ደግሞ እግዚአብሔር ሰስቶብን ሳይሆን ሞትን እንዳንሞት ነው ከነ ምክንያቱ እግዚአብሔር ለምን አትብሉ እንዳላቸው ጭምር ዝቅዝቅ አድርጋ ነገረች ማለት ካሁን በኋላ የፈለገው መናገር ይችላል አይችልም ሰይጣን አስተያየት መስጠት ይችላል አይደል ከዛ በኋላ በቃ ይሄን ካገኘው በኋላ ሰይጣን ምን ይላል እግዚአብሔር ይሄን ብትበሉ ትሞታላችሁ ያለው ውሸቱ ነው ብትበሉ አምላክ ነው የምትሆኑት ክፉና ደጉን ታውቃላችሁ እንደሱ አምላክ ነው አላት ማለት ስለዚህ የሰይጣንን ቃል እሺ ብላ ቆን ሰይጣን እንደውም ኩራት ያዘው መጻፍ ያለው ይሄ ነው አይደል ካረጋገጠው ወዲህ ምን ችግር አለ ልትበላ ስትል አይደለም እንደዚህማ አምላክ እንደት ነገር በቸኮላ አይሆንም ማለት ተመልከቱ እና ምን ይሁን ባለቤትሽ መምጣት አለበት አብራችሁ ነው ለምን እሷ ብትበላ ጸጋዋ ሲገፈፍ ምን ሆነ ይችላል ደሞ ይነቃል አዳም እና ሁለቱ አንድ ላይ ከሆነ ሁለቱም አንድ ላይ ወድቀው በተራ ከሆነ ግን ያንዱን መውደቅ አይቶ አንደኛው ይድናል እንደዛ እንዲሆንበት አልፈለገም ስለዚህ በጋራ ነው ሊሰራ የሚችለው ራሱ አብራችሁ ብትበሉ ብሎ ሰበካት ማለት ባልሽን ማብላት አለብሽ እንግዲህ አውሳ እና እሷማ እንደውም ለብቻዋም ፈጥና መብላት ፈቃድ ነበራት ሆነ ፈልጋ ነበር ማለት ነው ለዛ ተገፋፋ እዛ እሱ ሰይጣን ራሱ ባስቆማት ኖሮ ለማለት ነው እና ኋላ እኮ እግዚአብሔር ሲቀጣት ራሱ የእሷን በግሏ ለመብላት የነበራት ፍላጎትን የሚያሳይ ቅጣት እኮ ተቀጣለች አይደል እና ባልሽ ይግዛሽ የሚለው እኮ ቀላል ነው አንቺ እንደውም ቀድመሽ በልተሽ አምላክ ሆነሽ ባልሽንም ራሱ የመግዛት ዝንባሌ ነበረሽ ለዚህ ቅጣትሽ ለሱ ተገዥ በመሆን ይሆናል ብሎ ኋላ እግዚአብሔር በፍቅር እስኪ ያስተካክለን በንሳ እስኪ ያስተካክለን ድረስ ማለት ቀጣል እና ይሄ ቀላል ነገር አለ ይሄ ቅጣት በአስተሳሰቧ ምክንያት ሁልጊዜ ከፍላለው ያለ ይወረዳል አለ በመጽሐፍ እንደጻፈ ልብለጥ ያለ ሰው ያንሳል ስለዚህ እንደዛ ፍላጎት ነበራት ታይ ብሎ አስቁሞ ባሏ ጋር አብረው እንዲበሉ መከራት አዳምን አሳምና ጸበለስን ለመብላት ተነሳሳች ከዛ ከባለቤቷ ጋር አብረው ጸበለስን በሉ ሲበሉ የብርሃን ልብሳቸው ምን ሆነ ተገፈፈ እርቃናቸው መሆናቸው አወቁ ይተፋፈሩ ጀመር ከዚህ በፊት ያልነበራቸው እንግዳ ፈቃድና ስሜት መጣ ማለት ከዛ የበለስ ቅጠል አገረደው ልብስ ላይ ሆነ ማለት ነው ከዚያ ድምፅ ሲሰሙ ደግሞ ከበለስ ዛፍ ስር ተጠለሉ ተሸሸጉ አዳም አዳም እያለ ጀመረ ድምፅ እያሰማ እና አቤት አለ የት ነህ ተሸሽገን ለምን ተሸሸግ ራቁቴን ስለው ራቁትህን መሆንም ማን ነገረ አትብላ ካልኮ ይጽፈላ ሔዋን ትርዳ ብለ የሰጠኝ ሔዋን አስታይ በልቻለሁ አዎ አለ እና አመነ ማለት ነው ተመልከቱ እና ስለዚህ ሰይጣን ብዙ ጨዋታ ሲጫወቱ ከሰይጣን ጋር መነጋገሩ ካለ ለማለት ነው መንፈሱን ማሳደር ሰዎችን ወደ ዝንባሌው መሳብ እንዲህ አይነት ስራዎችን ለመስራት እድል ያገኘ ይመጣልና ስለዚህ ሰይጣን እንደው ገስጾ ስመ እግዚአብሔር ጠርቶ አማትቦ ጸልዮ ማባረር ነው እንጂ ቁጭ ብሎ በአባቶቻችን እንኳንና እንደው በጋሃዱ ከሚቀባጥረው ከሚለፈልፈው ሰይጣን እንደው እየተሰወረ ከሚመጣ ከመናፍቃን ጋር አብረህ አትጸልይ እየተባለ አይደለም እንዴ አዋጅ እኮ ነው ከመናፍቃን ጋር አብረህ አትጸልይ እኮ ነው ሃይማኖት ለየቅም ወዴትኛ ወደ አንድ አምላክ ሳትጋሩ አንድ አምላክ ብለንም በአንድ መንፈስ በአንድ ልብ በአንድ ሃይማኖት ያለንን እንጂ አብረን መጸለይ ያለብን ተመልከቱ እንደገና ደግሞ የመናፍቃንን መጽሐፍ ላንብብ ልቀማጠልበት አትበል እና ኡቅ ከመይት ቅረብ አቤሃ እንደውም ቀርበን ልግለጻት እንኳ እንዳትል የመናፍቃን መጽሐፍ የእግዚአብሔር መንፈስ ያለበት ቅዱስ መጽሐፍ ስትገልጠው ስታነበው ስትነካው እንደምትቀደስ እነዚያን ደግሞ ወደዛ ስትቀርብ ስትነካው ስትገልጠው የመናፍቃኑን ደግሞ በዛ ደግሞ ትጎዳበታል አለበለዚያ ይሄ የሰይጣኑን ነገር ምንም አያረገኝም ብሰማውም ብጫወትበትም ብጠጋውም የምትል ከሆነ
ቅዱሱስ ቢሆን ይቀድሰኛል ብለ ማመን እንዴት ይረጋገጣል? አይደለም ይሄ በአንጻሩ አንጻሩ ሁልጊዜ እውነት ነው አይደለም? ቅዱሱ ይቀድሰኛል ይባርከኛል መንፈስ ቅዱስ ይቀርበኛል ካል ይሄን ባለው በመሰለው ደግሞ በክፉ ደግሞ ክፉ መንፈስ እንዲጠጋህ ነው የሚያደርግ ማለት ነው። ስለዚህ ይሄንን አስጠንቅቀው አባቶቻችን በእውነቱ በሚገባ ትምህርት ሰጥተውበታል፣ መጽሐፍም ጽፈውበታል። ስለዚህ ከሰይጣን ጋር መጫወት ምን አመጣው? እና ሰይጣን ስሜታችንን በብርቱ ሊለዋውጠው ይችላል እና የማይሆኑ አስተሳሰቦችን እንድንቀበል ሊገፋፋን ይችላል። ሰይጣንን ተቃውሙት አይደል የሚለው ከእናንተ ምን ያደርጋል ያለ እና ክርስቶስን ግን እሺ በሉት ወደ እናንተ ይቀርባል። እና ሰይጣንን ተቃውሞ ገስጾ ማራቅ ከእንደዚህ ከመሳሰለው ነገርም ራስን መጠበቅ ከዓለም ድፍና ነው ራስን መጠበቅ ነው የሚገቡ። ታዲያ ሰይጣን እንዲህ ከሆነ በኋላ ነው በአዳምና በሔዋን ሰይጣን ሰበበኛ አይደለም ምክንያተኛ አይደለም? ሲሸንፍ ሁልጊዜ ሰበብ ነገር ምክንያት ነገር ያቀርባል። ይህን የምናውቀው በኢዮብ ታሪክ ነው። በመጽሐፍ ቅዱስ ኢዮብ ጻድቁ ኢዮብ ያለውን ቢያጣ ይሰድብሃል ብሎ ከእግዚአብሔር ጋር ተነጋገረ ሰይጣን ማለት ነው። አይሰድበኝም፣ ይሄ ውርርድ ይመስላል አይደል ነገሩ? አይሰድበኝም፣ ያለውንም ቢያጣ ኢዮብ አይሰድበኝም፣ ወረተኛ አይደለም፣ ያመሰግነኛል አለ እግዚአብሔር ማለት ነው። ከዚያ በኋላ ያለውን ሲያጣ ኢዮብ እግዚአብሔርን አልሰደበም። እና ስለዚህ በውርርዱ ሰይጣን ምን ሆነ ማለት ነው? ተሸነፈ ማለት ነው አይደለም እንዴ? ኢዮብ ጽድቁን አስመሰከረ፣ እግዚአብሔር ተመሰገነ። እና ከዛ በኋላ ሰይጣን የእፍረቱ ምን አደረገ ማለት ነው? ሰበብ ፈጠረ። ቁርበት ለቁርበት ነው ያለው ሰይጣን አይደለም? እንደዚህ ያለ ይላል። ምን ተነካ? ንብረት ቢያጣ ጤና ካለ ጉልበት ካለ ሰርቶ የሚተካ ነው። ልጅ ቢያጣ ልጅ ይወለዳል። እድሜ ካለ ጤና ካለ ምኑ ተነካ እንደማለት እኮ ነው። እንዴ ልጅን አስር ልጅ ታጥቶ ምኑ ተነካ ይባላል? ሰው ሰበብ ካልሆነ በስተቀር ማለት ነው። እድሜ ዘመን የተለፋበት ንብረት ታጥቶ ምኑ ተነካ ይባላል? ሰው ሰይጣን ግን እንደዚህ ቁርበት ለቁርበት ነው እና እንዲህ አድርጎ ሰበብ ፈጠረ። ይህን ታሪክ ያመጣ ነው ሰይጣን ሰበበኛ ነው የሚለውን ለማምጣት ይህን ያዙና፣ ሰይጣን የመከራቸው አዳምና ሔዋን እጹም ብትበሉ አምላክ ትሆናላችሁ ብሎ ነው። ስትዋረዱ ግን ሰበብ እንዲያርጋችሁ ፍጠሩ አላላቸው። ሰበብ በአዳምና በሔዋን ቀድሞ አልነበረም። ልብ በሉ፣ ቀድሞ አልነበረም በጠባያቸው ማለት ነው። ልክ ለሰይጣን ተገዢ ሲሆኑ፣ ዕፀ በለስም ቆርጠው ሲበሉ፣ ታዛዥ ሲሆኑ፣ ጨዋታቸውም ከዛ ጋር ረዘመ ማለት ነው አይደለም። ሰይጣን መንፈሱን ሲያሳድርባቸው ቃሉን ሰሙት ማለት የመንፈሱን ማደሪያ ሆኑ ማለት ነው። ምን ጥያቄ አለ? ይህን ለማምጣት ከዚያ በኋላ እንዲህ ሲሆን ልክ ሰይጣን ሰበበኛ እንደሆነ ሁሉ ለጥፋታቸው ሁሉ ሰበብ ደብዳቤዎች ደግሞ ሆኑ፣ ተስፋፋ ማለት ነው። ሰይጣን በደንብ በተሰራጨ ሁኔታ ስራ መስራት ጀመረ ማለት ነው፣ በዳበረ ሁኔታ በሕይወታቸው። እና ቀላል ነገር አይደለም ከሰይጣን ጋር የሚሆን ጭውውትና ንግግር የሚለውን እንድንገነዘበው። ሌላ ምን ሊባል ይችላል? ሰይጣን ሲለፈልፍ ምስክርነት ብሎ መስማት ጭውውት ካልሆነ በስተቀር ተመልከቱ። እና የሚሆነውን ነገር እኮ እንደ ትንቢት ያለ ነገር ሰይጣን ያደረባቸው ሰዎች ሲቀባጥሩ በልቡ እኮ ያን ትንቢት የሚመኝ ሰው እኮ አለ፣ ውስጡ ሌላ ጥያቄ ያለው ሰው። እንዴ ሰይጣን ይህን ሁሉ የሚያውቅ ከሆነ እግዚአብሔር ብጠይቀው አልሰማኝ፣ ብዙ ጊዜ ጸሎት አደረግኩኝ ለዚህ ነገር፣ ይህ ነገር እንዴት ይሆናል? ይህን ብጠይቀው ሊነግረኝ ይችላል? ሚስጥር ለማወቅ በቀጥታ በጾም በጸሎት በሱባኤ ያልተገኘው ምስጢር እንኳን በዚህ በኩል በአቋራጭ፣ ምክንያቱም በቀላሉ የሚናገረው ሰይጣን ነው። በዚያ እንዲህ ያለ ምኞት እንኳን በሰው ላይ የሚያሳድር ነው ሰይጣን። ያ ንግግር ስታዩ በጣም የሰይጣን ንግግር ማለት ነው። እኛ ያልመረመርነው የጎንዮሽ ብዙ ስሜት ያሳድራል። በምዕመናን እጅግ በጣም ብዙ መጥፎ ነገር ያስለምዳል። ለዚህ ቀጥተኛና አጭሩ መልስ ምንድን ነው? ሰይጣን መጀመሪያውኑ እንዲህ ያለ እድል ባይሰጠውስ ነው አይደል? እየተቻለ ስልጣኑ እያለ ባይሰጠውስ ነው?
እንደገና ደግሞ ሰይጣን ለሚናገራቸው ነገሮች የልክ ነው ያ ልክ አይደለም ተብሎ ሌላ ማጣሪያ ትምርት ከመስጠት አይደለም እንዴ? ምን ያህስ ልስ አዋጭ ይሆናል ያ አይነት ይደ መጀመሪያ የሰይጣን ነገር ዝግት ያለ ቢሆን ይበለጠ የተመቸ ነገር ነው። እና ስለዚህ ነገሮችን ስፋት በዚህ ደረጃ ማየትና መገንዘብ ለዚህ በጣም ምሳሌ የሚሆኑ በነገራችን ላይ እንደው ጸበል ቦታ ላይ የሚለፈልፉ አጋንንትን ከተሰሙ ከተደመጡ ኋላ ቀጣይ ደግሞ ታያዥ ታሪኮችን ብዙ ታሪኮች ኖረውን ቢሆን አሁን የምንማረው ትምህርት የበለጠ ምን ይሆናል? ህይወት ይዘራል ማለት ምን ማለት ነው? ተጨባጭ ምሳሌና ማስረጃ ያለው ይሆናል እና ቀላል ነገር አይደለም። ስለዚህ ሰይጣን ሰበበኛ ነው፣ ምክንያተኛ ነው። በነገራችን ላይ በመንፈሳዊ ትምህርት ዝም ብሎ እንደ ደረቅ እንደ ዓለማዊ ትምህርት አይደለም። ሃይማኖት ሆነው ቀርበው የሚሰሙት ትምህርት ማለት አይደለም። በቤተ ክርስቲያን ሰራሱ ጸሎት ስንጸልይ ቅዳሴ ስንሳተፍ ምስለ መንፈስከ እያልን የቀዳሹን እና የመምህሩን መንፈስ ጭምር አይደለ የሱ ጸጋ በሱ ያደረ መንፈስ ሁሉ እንዲያድርብን አይደል የምንጸልይ አይደለም? አዎ። ስለዚህ አንድ መምህር ሲያስተምር በቤተ ክርስቲያን ካህን ሲያስተምር ሲመርቅ ሲባርክ መልእክቱ ትምህርቱ ብቻ አይደለም ወደ ሰማያኑ የሚተላለፈው የዚያ ሰው ጸጋ በረከት መንፈሱ ሁሉ ነው አብሮ የሚተላለፈው አይደለም? በእነሱ ያደረ ሁሉ ያድርበታል ማለት ነው። ልክ ነው አይደለም? ይሄ መሰረታዊ መርህ አይደለም ነው አይደለም? ይሄን መገንዘብ ያስፈልጋል። በመጽሐፍ ቅዱስ እንወስደው ሰላም ለዚህ ቤት በሉ አይደለም? የሰላም ሰው ካለ ሰላማችሁ ምን ይሆን ይላል? ያድርበታል ይላል። ሚሰማችሁ ሚቀበላችሁ ካለ በእናንተ ያደረ ሰላም ያድርበታል። ሰላም ክርስቶስ አይደለም? በሐዋርያት ያደረ ከሌለስ ግን ቃላችሁን የማይሰማ የማይቀበል ከሆነ ደግሞ ሰላማችሁ ወደ እናንተ ይመለሳል ማለት በእናንተ እንዳደረ ይቀራል፣ በዚያ ሰው አድርበትም ይላል። እስቲ ይሄን ግልባጭ ደግሞ በተቃራኒው አቅጣጫ እንሰደው ማለት ነው። አንድ ሰይጣናዊ መልእክት ሲተላለፍ ያን ልክ ሊሆን ይችላል ብሎ በአወንታ መንፈስ የሚቀበል ቢኖር ያ መንፈስ ምን ይሆናል ማለት ነው? ያን የሚቃወም ግን እንዳያድርበት ይከላከላል ማለት ነው። እና ለምን እንዲህ ላለው ነገር በር ይከፈታል። እና ስለዚህ ጥንቃቄ የሚፈልግ ነገር ነው። እንደው አንዳንድ እንትኖች እያነሳ እዚህ ላንፈታቸው አከራካሪ ወይም አጨቃጫቂ ሊሆኑ ይችላሉ ሁኔታዎች አይደለም? ሁሉንም በዛ ደረጃ ላንፈታቸው ይችላል። እስካሁን ያነሳናቸው ግን በጣም መሰረታዊ ነጥቦች እና መርሆች ናቸው። ጉዳዩን ወደ ግለሰብ ደረጃ የምናወርደው ከሆነ እንደው የነገሌስ ነገር ነገሌ ልክ ናቸው ምናምን ብሎ ያ የዳኝነት ጉዳይ ይሆናል ማለት ነው። ትምህርት በዛ ደረጃ እንዲወርድ አልፈልግም። የግል ስሜቴን ሳንጸባርቅ ማለት ይህ አጠቃላይ ግንዛቤ በቂ አይደለም። ራሳችን አጣርቶ ወስኖ አይ እኔ እንዲህ ያለው ነገር ውስጥ አልገባም አልሄድም፣ በዚህ ይሄ አቅጣጫ አይደለም፣ ህይወት አይደለም። ስለዚህ ደግሞ ሊገኝ ይችላል የምንለው በዛ መስመር ትምህርት ከሆነ ምስክርነት ንጹህ ትምህርት አለ። እግዚአብሔር ቤተክርስቲያን አስከፍቶ ትምህርት ያሰጠናል አይደል? እንድንሰማ አድርጓል። ፈውሶም ቢሆን ደግሞ ንስሐ ገብቶ ስጋውን ደግሞ እየተቀበሉ መስቀል እየተሻሹ አይደለም እንዴ? እንደው ለሺ ዘመናት ቤተክርስቲያን ስትፈውስ ስትምር ስታድን ኖራለች። እና ምን እንግዳ ነገር ምን አዲስ ነገር ተገኝቶ ነው? ከዚያ በኋላ እኮ እውነት ለመናገር ፈውስን በተመለከተ ራሱ መጽሐፈ አእምሮ የሚባል መጽሐፍ አለ። ልዑል ራስ ካሳ የተባሉ ሰው የጻፉት መጽሐፍ ነው። እና ብዙ ጊዜ ጠቅሰዋለሁ። በጣም ቁም ነገር እና ብዙ መልእክት ያለው መጽሐፍ ስለሆነ ነው፣ በተለያዩ ርዕሰ ጉዳዮች ማለት ነው። እና ምን ይላል መሰላችሁ? በሽታ እንኳ ደዌ እንኳ እንዲርቅልህ ከሶስት ጊዜ በላይ አትለምን ይላል። ይማረኝ እንጂ በዚህም አማራጭ ሄዳለሁ ብሎ ዝም ብሎ ጭቅጭቅ ውስጥ የሚገባ ሰው ፈቃድ እግዚአብሔር ከሆነስ ሰው እኮ ደዌው መታመሙ ምን ይሆናል? በራሱ ጊዜ ይምርህ የለም ወይ? ሲምርህ
የምን ግብ ግብ ነው? የምን ልክ ነው? እና ጌታችን መድኃኒታችን ኢየሱስ ክርስቶስ ስለሚቀበላት መከራ 3 ጊዜ ጸለየ አይደል ማለት? ፈቃድ ቢሆን ይቺ ጽዋ ከኔ ትለፍ ብሎ ያንተ ፈቃድ ይሁን እንጂ እኔ ፈቃድ አይሁን ብሎ ስለታወቀ ስለተገለጠ መከራ እንኳን አይደለም እንዴ? ይሄ ትምርቱ ለይሄን ነው ለኛ። እና አንድ ማንፈልገው ማን ወደው በነፍስ በስጋችን ላይ የተጣጣ ነገር ካለ እግዚአብሔር እንዲያርቅልን ለምነው። ካልሆነ ግን ያን በመታገስ የሚገኝ ዋጋ አለና እግዚአብሔርም ደግሞ በራሱ ጊዜ ያርቀዋልና እንደው በልክ ፈቃድ እግዚአብሔር መቃወም በሚመስል መንገድ ውትወታ ውስጥ መግባት አያስፈልግም። ፈቃድ እግዚአብሔርንም መቀበል መማር መቻል አለበት። ትዕግስትንም መማር መቻል አለበት የሰው ልጅ በማለት እና እንደው ለታመመ ሰው እንደዚህ ቢባል አይ እንደው ስላልደረሰባችሁ ነው ሊያሰኝ ይችላል። አይለቃሉ ይታወቀ ነው አይደለ? ከፈተነ ግን መጽሐፍ እስከዚህም ድረስ ፍጽምና ያስተምራል። እንኳንና እንደው በምንም መንገድ ቢሆን እኔ እንደው ምህረት ፈውስ ብቻ ነው የምፈልገው ብሎ በጭፍን መግባት ይቅርና ማለት ነው እንደው እግዚአብሔርንም ለመለመን እንኳ ገደብ አስቀመጠበት ማለት ነው። ይሄን እንድንገነዘብ። ስለዚህ በዚህ ዓለም ላይ ፈውስ የምንለው ሌላውም ስጋዊ በረከት ሁሉ ከነፍስ ድህነት እና ጽድቅ ጋር ሲነጻጸር ኢምንት መሆኑን ማወቅ ያስፈልጋል። ሰው ዓለምን ቢያተርፍ እነሱን ቢከስር ምን ይጠቅመዋል የሚለው ቃል በጣም መሪ ቃል። እንደገና ደግሞ ከነናዊቷ ሴት እንኳን ራሱ ፈውስን በፍርፋሪ መስላ ገልጸዋል። ያውም ደግሞ ከአሳብነት ወደ ጌታችን የቀረበች ሴት ማለት ነው። እና የልጆችን እንጀራ ይዞ ለቡችሎች መጣል አይገባም ሲላ ቡችሎች እኮ ከጌታቸው ማዕድ የወደቀውን ፍርፋሪ ይበላሉ ብላ ታምራት ስታደርግ ለእስራኤል ፈውስ ስታደርግ ለእነሱ ከምታደርገው ታምራትና ፈውስ ፍርፋሪውን ብላ እንደ ራት እንደ ቁርስ ምሳ እንኳ አልቆጠረችውም ማለት ነው። እንደ ውዳቂ እንደ ፍርፋሪ ነው ፈውሱን በዛ ደረጃ ነው የጠቀሰችው የገለጸችው ማለት ነው። ስለዚህ እንዲህ አድርጎ ማሰብ ትዕግስትንም አብሮ መማር እግዚአብሔርን ደጅ መጥናትንም አብሮ መማር የሚያስፈልግ መሆኑን ለማስገንዘብ ነው መሰረታዊ ነጥቡ። እንመለስበታለን ሌሎች ጥያቄዎችን አካተን። አሁን መሰረት ቢያንስ የሚጥል ነገር ተማምረናል አይደለ? ሌሎች ነጥቦችን አካተን የምንመለስበት ርዕሰ ጉዳይ ይሆናል። ዛሬ በዓል ነው፣ በሌላም አገልግሎት የምንፈለግነን ሁላችን አይደለም። ስለዚህ ትምህርታችንን በዚህ ብንገታው የሰማነውን በልቦናችን ጻፈልን።